ሰላም እንዴት ናችሁ ተማሪዎች? በዛሬ ትምህርታችን አሲዲክ እና አልካላይን ሶይል እናያለን። አልካላይን ማለት ቤዚክ ማለት ነው። አፈር አሲዲክ ይባላል ወይም አልካላይን ይባላል። በመሰረቱ አፈር ለሶስት ይከፈላል፣ አሲዲክ ሶይል፣ አልካላይን ሶይል እና ኒውትራል ሶይል ተብሎ። በተፈጥሮ ሶይል ወይም አፈር ለሶስት ይከፈላል፣ አሲዲክ ሶይል፣ አልካላይን ሶይል ወይም ቤዚክ ሶይል እና ኒውትራል ሶይል። ይሄ ለሶስት የሚከፈልበት መሰረት የሃይድሮጂን የአፈር ውስጥ ያለ የሃይድሮጂን ኮንሰንትሬሽን ተመስርቶ ነው። በጣም የሃይድሮጂን ኮንሰንትሬሽን በጣም ብዙ ከሆነ አሲዲክ ነው፣ ዝቅተኛ ከሆነ አልካላይን ነው። የሃይድሮጂን እና የሃይድሮክሳይድ ኮንሰንትሬሽን ኢኩል ሲሆን ኒውትራል ነው። እያንዳንዱን እናያለን። Acidity or alkalinity of soil is measured in terms of pH. የአፈር አሲዲቲ ወይም አልካሊኒቲ ማለት ወይም ቤሲሲቲ ማለት ነው በpH ይለካል። pH ማለት power of hydrogen concentration ማለት ነው፣ የሃይድሮጂን መጠን። የአንድን ነገር የአፈር ብቻ ሳይሆን የማንኛውም ቁስ አካል አሲዲቲን ወይም ቤሲሲቲን የሚለካበት መንገድ pH ነው፣ በpH የሃይድሮጂን ኮንሰንትሬሽን በመለካት ነው። pH is a measure of acidity or alkalinity of the soil. የአፈርን አሲዲቲ ወይም ቤዚሲቲን መለኪያ መንገድ ወይም መለኪያ ኢንስትሩመንት pH meter ኢንስትሩመንቱ pH meter ይባላል። ስለዚህ pH ማለት ደግሞ የአፈሩ አሲዲቲ ወይም ቤዚሲቲ፣ አፈሩ አሲዲክ ነው ወይም ቤዚክ ወይም አልካላይን ነው የሚለውን መለኪያ መንገድ pH ነው። እንግዲህ pH ማለት power of hydrogen concentration ወይም የሃይድሮጂን መጠን መለካት ማለት ነው። የሃይድሮጂን መጠን ተለክቶ በጣም ብዙ ከሆነ ወይም ከሃይድሮክሳይድ ኮንሰንትሬሽን በላይ የሚሆን ከሆነ አሲዲክ ነው። የሃይድሮጂን ኮንሰንትሬሽን ከሃይድሮክሳይድ በታች ከሆነ አልካላይን ነው ማለት ነው። የሃይድሮጂን እና የሃይድሮክሳይድ ኮንሰንትሬሽን ኢኩል ሲሆን ኒውትራል ነው ይባላል። pH of the soil depends on the concentration of hydrogen ion and hydroxide ion. የአፈር pH ወይም የሃይድሮጂን ኮንሰንትሬሽን የሃይድሮጂን እና የሃይድሮክሳይድ አየን ይወሰናል። ለምሳሌ በጣም የሃይድሮጂን ኮንሰንትሬሽን በጣም ብዙ ሲሆን እና የሃይድሮክሳይድ ኮንሰንትሬሽን ትንሽ ሲሆን፣ ወይም የሃይድሮጂን ኮንሰንትሬሽን ዝቅተኛ መሆንና የሃይድሮክሳይድ ኮንሰንትሬሽን ትልቅ መሆን ማለት ነው። ስለዚህ የነዚህ የሃይድሮክሳይድ እና የሃይድሮጂን ኮንሰንትሬሽን መጠን ላይ የአፈሩ አሲዲቲ ወይም ቤዚሲቲ ይወሰናል። አሲዲክ ሶይል ዌን ሃይድሮጂን አየን ኮንሰንትሬሽን ኢዝ ግሬተር ዛን ሃይድሮክሳይድ ኮንሰንትሬሽን። አሲዲክ ሶይል የምንለው የሃይድሮጂን አየን ኮንሰንትሬሽን ከሃይድሮክሳይድ ኮንሰንትሬሽን ሲበልጥ ይህንን ሶይል አሲዲክ ሶይል ወይም አሲዳማ አፈር ነው እንላለን። የሃይድሮጂን አየን መጠን ከሃይድሮክሳይድ አፈር ውስጥ ያለ ወይም አፈር ውስጥ ያለ የሃይድሮጂን አየን ኮንሰንትሬሽን ከሃይድሮክሳይድ ሲበልጥ አፈሩ አሲዳማ አፈር ነው እንላለን ወይም አሲዲክ ሶይል ነው እንላለን። አልካላይን ወይም ቤዚክ ሶይል ኢዝ ዌን ሃይድሮጂን ኮንሰንትሬሽን ኢዝ ሌስ ዛን ሃይድሮክሳይድ አየን። ይህ ማለት አልካላይን ሶይል ወይም ቤዚክ ሶይል ወይም ቤዚክ አፈር የምንለው የሃይድሮጂን ኦክሳይድ ኮንሰንትሬሽን ከሃይድሮጂን ሲበልጥ ወይም የሃይድሮጂን ኮንሰንትሬሽን ከሃይድሮክሳይድ አየን ሲያንስ፣ የሃይድሮጂን ኮንሰንትሬሽን ከሃይድሮክሳይድ አየን ሲያንስ ወይም የሃይድሮክሳይድ አየን ኮንሰንትሬሽን ከሃይድሮጂን አየን ኮንሰንትሬሽን ሲበልጥ ይህንን አፈር ቤዚክ ወይም አልካሊን እንላለን ወይም ቤዚክ ሶይል ወይም አልካሊን ሶይል እንላለን። የፒኤች ቫልዩ ከሰባት በታች ሲሆን አሲዲክ ነው እንላለን። የማንኛውም ሳብስታንስ የአፈር ብቻ ሳይሆን የማንኛውም ሳብስታንስ ፒኤች ከሰባት በታች ሲሆን አሲዲክ ነው እንላለን። ከሰባት በላይ ሲሆን ቤዚክ ነው። ኤግዛክትሊ ሰባት ላይ ሲሆን ኒውትራል ነው ማለት ነው። ይሄ ፒኤች ከሰባት በታች ነው ማለት የሃይድሮጂን ኮንሰንትሬሽኑ በጣም ትልቅ ነው ወይም የሃይድሮክሳይድ ኮንሰንትሬሽኑ በጣም ትንሽ ነው ማለት ነው። ፒኤች ከሰባት በላይ ነው ማለት ቤዚክ ነው፣ የሃይድሮጂን ኮንሰንትሬሽን ዝቅተኛ ነው፣ የሃይድሮክሳይድ ኮንሰንትሬሽን ትልቅ ነው ማለት ነው። ሶ ፒኤች ሰባት ነው ማለት የሃይድሮጂን እና
የሃይድሮ ኦክሳይድ ኮንሰንትሬሽን ኢኩል ነው ማለት ነው። ስለዚህ በዚህ መልኩ አፈሩ አሲዳማን አሲዲክ ነው ወይም ቤዚክ ነው ለማለት pH ሜጀርመንት እንጠቀማለን። pH ማለት ደግሞ የሃይድሮጂን ኮንሰንትሬሽን የሚለካበት መንገድ ነው። pH ከሰባት በታች ሲሆን አሲዲክ ነው አፈሩ። pH ከሰባት በላይ ሲሆን አልካላይን ነው ወይም ቤዚክ ነው አፈሩ። pH 7 ሲሆን ኒውትራል ነው ማለት አሲዲክም አይደለም ቤዚክም አይደለም። ኒውትራል ሶይል ላይ የሃይድሮክሳይድ የሃይድሮጂን አይን ኮንሰንትሬሽን እና የሃይድሮክሳይድ አይን ኮንሰንትሬሽን ይኩል ናቸው። አሲዲክ ላይ የሃይድሮጂን አይን ኮንሰንትሬሽን ከሃይድሮክሳይድ ይበልጣል። ቤዚክ ላይ የሃይድሮጂን አይን ኮንሰንትሬሽን ከሃይድሮክሳይድ አይን ኮንሰንትሬሽን ያንሳል። ኒውትራል ሶይል ላይ ሃይድሮጂን ኮንሰንትሬሽን ከሃይድሮክሳይድ ኮንሰንትሬሽን ጋር ይኩል ነው። ለእያንዳንዱ ሰብል ወይም ለእያንዳንዱ ክሮፕ ሁሉም አፈር አይነቶች ምቹ አይደሉም። ለምሳሌ አንዳንዱ አሲዲክ ላይ የሚበቅል አለ፣ አንዳንዱ ቤዚክ ላይ አለ፣ አንዳንዱ ኒውትራል ላይ የሚበቅል ሰብል ሊኖር ይችላል። ስለዚህ ሁሉም አፈር አይነቶች ለሁሉም ሰብሎች ምቹ አይደሉም ማለት ነው። ስለዚህ ለምሳሌ አሁን እዚህ ጋር እንደምታዩት ግራስ የሚበቅልባቸው ፕሮፐር የሆነ pH አለ። ለምሳሌ ከ6.2 እስከ 7 ባለው በጣም ምቹ pH ነው ማለት ነው። ወይም በጣም ምቹ ለግራስ ወይም ለሳር እድገት በጣም ምቹ የሆነ pH range ነው ከ6.2 እስከ 7። እዚህ ጋር የምታዩት እዚህ ጋር በጣም አረንጓዴ የሆነ ግራስ እናየዋለን። ስላይትሊ አሲዲክ ሙሉ በሙሉ አሲዲክ ያልሆነ ማለት ነው። በጣም አሲዲክ ያልሆነ ግን ትንሽ አሲዲክ የሆነ አረንጓዴ ነው። እዚህ በጣም ከፍ ብሎ ወደ ቤዚክ ሲገባ ወደ ቢጫነት ይቀየራል። ምቹ አይደለም ማለት ነው ለግራስ ግሮ ወይም ሳሩን ለማብቀል። ይሄ ቤዚክ የሆነ አፈር ምቹ አይደለም ማለት ነው። ወደዚህ ወረድ ብንል የአፈሩ አሲዲቲ ሲጨምር የፕላንት እድገት እዚህ ጋር ይቀንሳል ማለት ነው። እዚህ ጋር በጣም አረንጓዴ የሆነው ግራስ እዚህ ጋር ወደ የለው ይቀየራል። ምቹ አይደለም። ስለዚህ በአጠቃላይ እያንዳንዱ ክሮፕ ወይም እያንዳንዱ እጽዋት የሚበቅልበት የራሱ የሆነ ፒኤች ሬንጅ አለው ማለት ነው። ለእጽዋት ግሮው ወይ ለእጽዋት እድገት ምቹ የሆነ የፒኤች ስኬል ወይም ሬንጅ ይኖራል። ለምሳሌ እዚህ ላይ ብንመለከት ፖቴቶ ከ5.5 ከ6.5 ባለው ያድጋል፣ ጥሩ ምርት ይሰጣል። ኦትስ ወይም አጃ 5.5 እስከ 7.0 ባለው ፒኤች ሬንጅ ውስጥ ጥሩ ይበቅላል። ቢንስ ወይም ባቄላ ከ6.5 ከ7.5 ባለው ፒኤች ሬንጅ ይበቅላል ማለት ነው። ከስላይትሊ አሲዲክ እስከ ስላይትሊ ቤዚክ ማለት ነው። ስለዚህ ለእያንዳንዱ ክሮፕ ወይም ክሮፑ ራሱ ለመብቀል እና ጥሩ ምርት ለመስጠት ምቹ የሆነ የአፈር ፒኤች ሬንጅ አለው ማለት ነው። እዚህ ጋር እንዳየ ነው ፖቴቶ ወይም ድንች 5.5 ከ6.5 ባለው፣ ኦትስ አጃ ከ5.5 ከ7፣ ቢንስ ከ6.5 ከ7.5። ስለዚህ እያንዳንዱ ክሮፕ የራሱ የሆነ ፒኤች ሬንጅ አለው ማለት ነው። ጥሩ ምርት የሚሰጥበትና ጥሩ የሚያድግበት።